በቅርቡ ከእስር የተፈቱትን እስክንድር ነጋን፣ ተመስገን ደሳለኝን፣ አንዱዓለም አራጌንና በፍቃዱ ጥላሁንን ጨምሮ 12 ሰዎች ዛሬ ምሽት ላይ በፖሊስ ቁጥጥር ስር ውለዋል። ሁኔታው ምን እንደነበር ወደ አዲስ አበባ ደውዬ የተመስገን ደሳለኝን ወንድም ታሪኩ ደሳለኝን አነጋግሬ ነበር። የተባባልነውን እንሆ። ዛሬ እኛ ቤት ተመስገን ቤት ማለት ነው ማዘርጋት ጀሞ ዝግጅት ነበረ። የምን ምንድነው የዝግጅቱ ዓላማ? ከዚህ በፊት አስረው የተፈቱ ሰዎች የምስጋናና የስጦታ ፕሮግራም ብለው የተወሰኑ ወጣቶች ያዘጋጁ ዝግጅት ነበረ እኛ ቤት ውስጥ እና በዚህም ዝግጅት ላይ ስጦታና ሽልማት እና ምስጋና ከተሰጡ ሰዎች መካከል ተመስገን ደሳለኝ፣ አንዱዓለም አራጌ እና ናትናኤል መኮንን፣ ኦልባና ሌሊሳ እና አበበ ቀስቶ እንዲሁም ማዋይሽ ዘውዱ ይገኙ ነበረ። ይህ ፕሮግራም እየተካሄደ ነበረ። ይህ ፕሮግራም የተካሄደ ወደ መሀል አካባቢ ወደ ማለቂያው አካባቢ ፖሊሶች መጡ። እዛው ሙሉን ከበቡት ግቢውን። አንዱ በስኮት በዚህ በዚህ ሆኖ ጃሙ ኮንዶሚኒየም ውስጥ ነው አጥር ውስጥ ነበር ያደረግ ነው እና ምንድነው ስንላቸው ምንም በቃ ሰው ማለፍ አይችልም በዚህ በዚህ አሉ። ከዛ ሌሎቹም ሁሉም ሰዎች መበታተን ጀመሩ። ራይቶ ከመሀል መውጫ መግቢያውን ዘጉት ማለት ነው። መጀመሪያ ዘጉት ነበረ አንድ 20 ደቂቃ በሬዲዮ ካወሩ በኋላ መውጫ መግቢያውን ዘጉት። የምኑን መውጫ መግቢያ? የጀሙ ኮንዶሚኒየሙን እኛ ያለንበትን እኛ ቤት ነበረ እና መጀመሪያ ምንድን ነው አሏቸው። ከዛ በኋላ ምንም ሰው በሬዲዮ እያናገረ አንዱ ሄደ አንድ 20 ደቂቃ ዝም ብለው ቆሙ። ምንም ሰው መውጣትን መግባትም ይቻላል ዘማኝ። እኛም ዝም ብለን ፕሮግራሙ ቀጠለ። ብዙ ሰዎች ያው ፕሮግራሙ እያለቀም ስለሆነ ሄዱ። መጨረሻ ላይ የቀሩ ሰዎች ነበሩ። ከዛ በኋላ እነሱን ከበቧቸው። ማንም ሰው መንቀሳቀስ አይችልም አሉ ማለት ነው። እሺ። ከተወሰነ 30 ደቂቃ ከከበቧቸው በኋላ የፖሊስ መኪና መጣ። ያ ተመስገን ደሳለኝም፣ አንዱዓለም አራጌ፣ እስክንድር ነጋም፣ መሀሊት ፋንታውንም፣ በፍቃዱ ዛይሉን፣ ወይንሸት ሞላን፣ ዘላለም ወርቅ አገኘውን፣ አዲስ ጌትነትን፣ ይድነቃቸው አዲስን፣ ስንታየው ቸኮልን እና ተፈራ ተስፌን በፒካፕ ጭነው ሌላም አንድ ከኋላ የፖሊስ መኪና አድርገው ጀሙ የሚገኝ ሙዚቃ ቤት ከፈሩት ፖሊስ መምሪያ አለዛ ወዛሁን እስር ቤት ውስጥ አስገብተዋቸዋል። እንግዲህ ከዚያም ወደ እነ ተመስገን በቀጥታ ደውዬ በፍቃዱ ኃይሉን፣ ተመስገን ደሳለኝንና እስክንድር ነጋን እዚያው ፖሊስ ጣቢያ እንዳሉ አግኝቻቸዋለሁ። ሄሎ ተመስገን፣ ሰላም ነው ወንድም? እንዴት ነህ? የት ነው አሁን ያለኸው ተመስገን? አሁን ፖሊስ ጣቢያ ውስጥ ነው ያለ ነው። የት ፖሊስ ጣቢያ ነው? ጀሙ ነው እና ንፋስ ስልክ ላፍቶ ሆኑ አንድ ብራንች መሰለኝ። ፖሊስ ጣቢያ ውስጥ የተለየ ስም አለው? ንፋስ ስልክ ላፍቶ ጀሙ ፖሊስ ጣቢያ ነው የሚባለው። ምንድን ነው የተፈጠረው ንገረኝ። ለምንድን ነው አሁን አንተ እዛ የምትገኘው? እንግዲህ አሁን እኔ እዛ የምገኘው ዛሬ ከእስር ቤት የተፈቱት እኔን ጨምሮ ሁላችንም ዳቦና ሻይ ቡና አዘጋጅተን የእስር ቤት ትዝታችንን እያከበርን ነበረ። የት? እኔ ቤተሰቦች ቤት በረንዳ ላይ። እሺ። እና በርካታ ፖሊሶች መጥተው በሙሉ አካባቢውን መሳስለን ይዘው ሄዱ። ለምንድን ነው አሉ ይዘዋቸው ሄዱት? ምንም ነገር አልነገሩም። ቆይ አንድ ጊዜ እሺ እያናገሩን ነው አንዴ ቆይ አናግረን ከአስር ደቂቃ በኋላ ትደውልልኛለህ? እሺ። እስከዛ ሌላ ሰው እስክንድር ላናግር። እሺ። ሄሎ አቤት፣ ጤና ይስጥልኝ። ጤና እስክንድር ነህ? አዎ። በምን ሁኔታ ላይ ነው አሁን የምትገኙት? አሁን እዛው በር ላይ ቁጭ ብለናል። እሺ። ቃላችን እየተቀበሉ ነው። ምንድን ነው አሉ? ለምንድን ነው የያዟችሁ? ሰንደቅ ዓላማውን ነው የሚያነሱት። ሰንደቅ ዓላማው ኮከብ የሌለበት ሳን ሰንደቅ ዓላማ ሰቅላችኋል ነው የሚያሉ የሚጠይቁን በዋናነት። እሺ። እንደገና ደግሞ አንድ ፖሊስ ተመስገንን ከሶታል እና ሁለቱም በሚመለከት ነው ማለትም ተመስገን በኃይለ ቃል ተናግሮኛል ነው የሚለው። ዛሬ ምን አለኝ ላይ በተፈጠረ አለመግባባት፣ እዛ በዝግጅቱ ላይ በተፈጠረ አለመግባባት በኃይለ ቃል ተናግሮኛል ነው የሚለው። ግን በዋናነት የተያያዘው የሰንደቅ ዓላማ ጉዳይ ነው። ኮከብ የሌለበትን ሰንደቅ ዓላማ ሰቅላቸው ነበር ነው የሚሉት። ምን አለኝ ነው የሚለው የፖሊስ ባልደረባው። ያው በኃይለ ቃል እንትን ብሎኛል፣ በገላጋይ ነው እንጂ ሊደበድበኝም ሞክሯል የሚል የሐሰት ክስ ነው የደረደረው። ኃይለ ቃል ሰንዝሮብኛል ወይም ተናግሮኛል ሲል እንደዚህ እንደዚህ ብሎኛል ብሎ የጠራቸው ቃላት የሉም? የሉም ብሎ ነው ኃይለ ቃል ተናግሮኛል፣ ሊደበድበኝም ሲል በገላጋይ ነው የተረፍኩት የሚል ፍጹም የሆነ የሐሰት ክስ ነው ያቀረቡበት። እናንተ እዛ ነበራችሁ? አብራችሁ ነበራችሁ ይሄ ሁኔታ ሲፈጠር? እንደ እኛ እዛ ቁጭ ብለናል እኮ። ፈጽሞ ያልሆነ ነገር ነው እንኳን ሰው ሊደበድብ ቀርቶ ምንም አይነት ወደ የኃይል እርምጃ የማይወስድ ሰው መሆኑን ይታወቃል። እስክንድር፣ ለመሆኑ ተጠይቀሃል? እንዲህ አሁን አንተ ፖሊስ ፊት ቀርበህ ቃልህን ሰጥተሃል? ያው ሰንደቅ ዓላማውን ብንመለከት ነው የተጠየቅነው። ማን የሰቀለው የሚል ጥያቄ ቀርቦልናል። ሰንደቅ ዓላማውን
ያውላችንም ኃላፊነት እንወስዳለን የሚል ቃል መሰጥቼ መጣሁት። ምን ታደርጉ ነበር ለመሆኑ በዛ ዝግጅት ላይ? ዝግጅቱ ያው ከእስር ቤት የወጡትን ለማስታወስ ነው። ከዚህ በፊትም እንደዚህ ሲደረግ ነበር፣ በየቦታውም እየተደረገ ነው። እርግጥ በየቦታው ሲደረግ፣ በተለያዩ ቦታዎችም ሲደረግ በከፍተኛ ጥንቃቄና በከፍተኛ ሚስጥር ነው እስካሁን ሲደረግ የነበረው። አሁን እንደ አጋጣሚ ይሄ ነገር ሊደርሱበት ችለዋል እና ፖሊሶች መጥተው ሰንደቅ ዓላማውን አውርዱ ብሎ አነሱ ጥያቄ የተፈጠረ በዛ ምክንያት ነው ወደዚህ ወደ ፖሊስ ጣቢያ ለማምጣት የቻል ነው። ለምንድን ነው ምስጢር ማድረግ ያስፈለገው? የተከለከለ ነገር አለ እንዴ? እናንተ ደሴ ድረስ ሄዳችሁ ያነጋገራችኋቸው ሰዎች ነበሩ በቅርቡ አይደለም እንዴ? ብድግ ተብሎ አሁን እንደዚህ አይነት እርምጃ የሚወሰድበት ምክንያት አለ? ጎንደር ሄጃለሁ፣ ወልዲያ ሄጃለሁ፣ ባህር ዳር ሄጃለሁ፣ ደብረ ማርቆስ ትናንትና ደብረ ማርቆስ ነበርኩኝ። እነዚህ ቦታዎች በሙሉ የምስጋና ፕሮግራሞች የተደረጉት በከፍተኛ ሚስጥር ነው። በከፍተኛ ሚስጥር እንደው በጣም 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 ከፍተኛ ሚስጥር ነው የተደረጉት። ቢታወቁ ያው እንደዚህ አይነት ችግር ይፈጠራል፣ እንደውም ክፍለ ሀገርም ስለሆነ ልጆች ይታፈሳሉ በሚል በከፍተኛ ጥንቃቄ ነው እየተደረገ ያለው። ለዚህ ሁሉ የሚቀርበው ምክንያት የአስቸኳይ ጊዜ አዋጁ ነው። በአጠቃላይ ግን ምንም መፈናፈኛ እንደሌለ ነው የሚታየው። ምንም በትንሽም ነገር ለማድረግ ሀገሪቱ ውስጥ መፈናፈኛ የለም። ያንን መገንዘብ ቻልኩት ነገርሌ። እስክንድር፣ ለመሆኑ ዛሬ የደረሰባችሁ ነገር አለ? በአካላችሁም ላይ ይሁን በስነ ልቦና ላይ የደረሰባችሁ አለ ከተያዛችሁ ጀምሮ? አዎ፣ በአካል ላይ ምንም ያደረሱብን ነገር የለም። ግን ያው እንዳልኩት ነጻነታችንን፣ የዲሞክራሲ መብታችንን እንደዚህ ሙሉ ለሙሉ መገፋፋችን የሚያሳድርብን የስነ ልቦና ተጽዕኖ አለ። አስቸኳይ ጊዜ አዋጅ ታውጇል። ግን አስቸኳይ ጊዜ አዋጁ ሕግና ስርዓትን ማስከበር ነው እንጂ መሆን የሚገባው የዜጎችን መብት ሙሉ ለሙሉ ግፍፍ አድርጎ ለመውሰድ አይደለም። በዚህ አስቸኳይ ጊዜ አዋጁ አተገባበሩ በጣም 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 ችግር እንዳለበት ነው የሚታየኝ። መጀመሪያውንም የማያስፈልገው ሕግ ተግባራዊ ከሆነ በኋላ አፈጻጸሙ ፍጹም አስቸጋሪ ነው። የፈጠረው የፍርሃትም ድባብ በጣም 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 የሚያፈናፍን አይደለም። እስክንድር፣ ለመሆኑ ቃልህን ስትሰጥ በነበረ ጊዜ ከተረኛ መኮንኑ ወይም ቃልህን ይቀበል ከነበረው የፖሊስ ባልደረባ የሚሰነዘሩብህ ቃላት ነበሩ? የኃይልም ቃላት ይሁኑ ወይም የማስፈራሪያ የዛቻ ቃልህን በግድ እንድትሰጥ የተደረገብህ ነገር ይኖር ይሆን? አይ፣ ዛቻና ማስፈራሪያ አልተደረገብንም። ግን ተመስገንም በሚመለከት ክርክር ውስጥ ከከሰሰ ፖሊስ ጋር ተከራክረናል። ተመስገን ሰውን ለመምታት እጁን እንደማያነሳ እንደሚሆን የኢትዮጵያ ሕዝብ ይመሰክርለታል ብዬ ተናግሬያለሁ። ይህ አባባሌ ደግሞ ፖሊስን አስቆጥቶታል። ተመስገን እንኳን እንደዚህ አይነት እርምጃ ሊወስድ ቀርቶ ኃይለ ቃል የማይናገር ልጅ መሆኑን ኢትዮጵያ ሕዝብ እንደሚመሰክርለት ነግሬያቸዋለሁ። ይሄ እንዳልኩት ፖሊስን አስቆጥቶታል። አሁን ምን እየጠበቃችሁ ነው? ምንድን ነው እንግዲህ ከአሁን በኋላ ይሆናል ብላችሁ የምታስቡት? እስክንድር፣ አናቅም። መጥተው መታወቂያችንን መዝግበው ማን ነው በእስር ላይ ነበረው፣ ማን ነው በቅርቡ ከእስር የተፈታው፣ ማን ነው በቅርቡ በእስር ላይ ነበረው ብለው በእስር ላይ ነበር ነው ለብቻ መዝግበው ሄደዋል። በመሀላችሁ እስር ላይ ከዚህ በፊት ያልነበሩም ሰዎች አሉ ማለት ነው? ከተያዛችሁት መካከል አሉ። እዚህ በአሁኑ ጊዜ ያልታሰሩ ከመካከላችንም አሉ። አሁን በመጨረሻ ውስጥ ከተፈታ ነው መካከልም ያልነበሩ አሉ። ቀደም ብሎ የተፈቱ አሉ። ጉራማይሌ ነው። በዚህ አጋጣሚ ግን ለባለቤትም ለልጅም ለኢትዮጵያ ሕዝብም ማስተላለፍ የምፈልገው መልእክት አሁንም የምንታሰር ከሆነ የምንታሰረው ፍጹም ፍሬ በሌለው ነገር መሆኑ እንዲታወቅልን እፈልጋለሁ። ለመሆኑ ባለቤትህና ልጅህን አግኝታቸዋል? ዛሬ በዚህ ምሽት ማለት ለትንሽ ደቂቃዎች አሁን አግኝቻት ነበር፣ ከጥቂት ደቂቃዎች በፊት። ይሄ ስልክ ምናልባት እጃችን የማይነጥቁት ከሆነ እንደገና አሁን በአስቸኳይ ደውዬ ባለቤትህና ልጅህን ለማግኘት እሞክራለሁ። መልካም። እስቲ እንግዲህ ብዙ አልያዝህ፣ እከታተላለሁኝ ያላችሁበትን ሁኔታ። መልካም ምሽት። መልካም ምሽት። የፖሊስን ምላሽ ለማግኘት እየጣርነን እንዳገኘን እናቀርባለን።